የተወደዳችሁ የቻናል መረጃዎችንና አዝናኝ ቪዲዮዎችን የምታገኙበት ቻናል ነው። ቤተሰቡን ተቀላቀላችሁ ሰብስክራይብ በማድረግ ተቀላቀሉ። ሐሳብ፣ አስተያየት፣ ጥቆማ፣ ማንኛውም አይነት ነገር ካላችሁ ኮሜንት ላይ አስፍሩልኝ። ለቆይታችሁ ጥሩ መረጃዎችን እንደምታገኙ ተስፋ አደርጋለሁ። ቪዲዮዎቹን ከወደዳችሁ ላይክ ማድረግ አትርሱ። አብራችሁ ቆዩ። እሺ፣ ዛሬ ብንነጋገርበት ብዬ ይዤ የመጣሁትኝ ርዕስ ለስራ አመልክተን ኢንተርቪው ስንጠራ ቀደም ብለን ምን እንዘጋጅ፣ በእለት ውስጥ ምን እናድርግ የሚለው ነው። ይህ ቪዲዮ ለየት የሚያደርገው እኔ ራሱ ከሁለት ቀን በኋላ የተጠራሁት ኢንተርቪው አለኝ። ስለዚህ ለምን አብረን አንዘጋጅም? ቀጣይ ኢንተርቪው ያላችሁ ልጆች ይሄንን ቪዲዮ ብታዩት የበለጠ መረጃ ታገኙበታላችሁ በሚል ነው። ቀደም ብለን የምናደርገውን ዝግጅት የምንጀምረው ስለጠራን ድርጅት አንዳንድ መረጃዎችን በማየት ነው። ለምሳሌ መቼ ተመሰረተ፣ ምን አይነት ዘርፍ ላይ ነው የተሰማራው፣ ስኬታማነቱ፣ አሁን ያለበትን ስታተስ፣ አንዳንድ ነገሮችን እናያለን። ለዚህ ደግሞ ብዙ ድርጅቶች ዌብሳይት አላቸው፣ እነሱ ላይ ገብተን እናያለን። አንዳንዶች ድርጅቶች ደግሞ ስለ እነሱ በሌላ ዌብሳይቶች የተጻፈ ነገር አላቸው። ስለዚህ ይህንን በማድረግ እንዘጋጃለን። ይህ የሚጠቅመን አንዳንድ ድርጅቶች ጥያቄያቸውን ሲጀምሩ ስለኛ ካምፓኒ ምን ታውቃላችሁ፣ ለምን አብራችሁ መስራት ፈለጋችሁ ብለው ነው። በዛ ጊዜ ተዘጋጅተንበት የሄድንበት ነገር ስለሆነ በቀላሉ መመለስ እንችላለን። በሁለተኛ ደረጃ የምናደርገው የስራ ማስታወቂያው ላይ ዝርዝር ኃላፊነቶች ወይም ደግሞ የተቀመጡ ነገሮች ካሉ እሱን በጥንቃቄ እናነባለን። ይሄ የሚጠቅመን ድርጅቱ የሚፈልጋቸውን ሰዎች አይነት እዛ ላይ ተቀምጧል። ስለዚህ ራሳችንን በዛ መንገድ እንድናስተካክል ይረዳናል ማለት ነው። ስለዚህ የተቀመጠውን ዝርዝር መረጃ በጥንቃቄ አንብበን ዝግጅታችንን እንጀምራለን ማለት። ሶስተኛ የምናደርገው ነገር ምንም እንኳን በስራው ላይ ልምድ ቢኖራችሁ የረሳችኋቸው ነገሮች ስለሚኖሩ፣ አዳዲስ ነገሮችም ስለሚኖሩ ተጨማሪ ነገሮችን ለማየት እንሞክራለን ማለት ነው። በስራው ዘርፍ ያለውን ነገር አንዳንድ ነገሮች እናነባለን፣ የረሳናቸውን ነገሮች እናስታውሳለን፣ ተዘጋጅተን እንሄዳለን። ይህ የሚጠቅመን በጣም በራስ መተማመን ኖሮ ጥያቄዎችን በቀላሉ መመለስ እንድንችል ነው። በአራተኛ ደረጃ የምናደርገው ነገር እና ዋናው ነገር ሊጠየቁ ይችላሉ ብለን የምናስባቸውን ጥያቄዎች እንለማመዳለን። እነዚህ ጥያቄዎች በብዛት ጉግል ላይ ታገኛላችሁ። በራሳችሁ የምታስቧቸው ነገሮች ካሉ እየጨመራችሁ መለማመድ ነው። ለምሳሌ ካለፈው ስራችሁ ምን ያሳካችሁት ነገር አለ? ምን ተምራችኋል? ምን የከበዳችሁ ነገር አለ? እስኪ ምሳሌ ስጡንም ሊሉ ይችላሉ። ምን ያክል ደሞዝ ምን ከፍላችሁ ትስማማላችሁ? ስለ ስራው ምን የምታውቁት ነገር አለ? አይነት ነገሮች ይኖራሉ። እነሱን እንዘጋጃለን። አምስተኛ ላይ የምናደርገው እነሱ ያስገባነውን የስራ ማመልከቻ ሲቪያችንን፣ የትምህርት ማስረጃችንን፣ የስራ ልምዳችንን ኮፒ ማዘጋጀት ነው። ይህ የሚጠቅመን ከማስረጃችን ላይ ተነስተው ለሚነሱ ጥያቄዎች በጣም በቀላሉ እና ተመሳሳይ ነገሮችን ለመመለስ ይረዳናል። ይህንን ቀድመን የምንዘጋጃቸው አምስት ነገሮች ናቸው ማለት ነው። በእለቱ መዘጋጀት የምንጀምረው በቅድሚያ ከቤታችን ዝግጅታችንን በጊዜ እንጀምራለን። ዶክመንቶችን መያዝ ሊሆን ይችላል፣ ልብሶቻችን መልበስ ሊሆን ይችላል። ለማንኛውም አይነት ነገር በቂ ጊዜ እንዲኖረን እናደርጋለን። በጊዜ ለመውጣትም ላለመቻኮልም ለመረጋጋትም ይመቸናል። ስለዚህ ዝግጅታችንን ቀደም ብለን እንጀምራለን። ከዛ ኢንተርቪው አለ። ስለዚህ ምን እንልበስ ነው ጥያቄው። ምን ብንለብስ ይሻላል ለእኛ ለተመልካቹም የሚሆን ነገር? እኔ እንደ ራሴ የምመክረው የምንለብሰው ነገር አንደኛ በጣም ያልተገላለጠ ነገር ቢሆን፣ ሁለተኛ ከለሮቹ ቦግ ያላሉና የሰውን እይታ የማይረብሹ ቢሆኑ፣ ሶስተኛ ደግሞ እና ዋናው ነገር ሶስተኛ ብቻ ሳይሆን ዋናው ነገር ለእኛ ኮንፈርት የሚሰጠን ነገር ቢሆን። ይህንን በደንብ ልታስቡበት ይገባል። በተለይ የምትለብሱት ልብስ ስትራመዱና ስትቀመጡ ምቾት የሚሰጣችሁ ቢሆን ተመራጭ ነው። ምክንያቱም ኢንተርቪው ላይ ያለ ሀሳባችሁ በጠቅላላ ልብሳችሁ ላይ ይሆናል። ወይ ተመቸኝ ያልተመቸኝ ተናላ ላይ ከምትሉ በጣም ምቾት የሚሰጣችሁን ነገር ብታደርጉ መልካም ነው እላለሁ። ሶስተኛ ብናደርገው የምለው ነገር ከ10 እስከ 15 ደቂቃ ያክል ቀደም ብለን ቦታው ላይ ብንገኝ ነው። ቀድመን መገኘታችን እራሳችንን እንድናረጋጋ፣ ማየት የምንፈልጋቸውን ነገሮች እንድናይ፣ ከቦታው ጋር ራሳችንን እንድናስማማ ጊዜ ይሰጠናል። በደንብ ተረጋግተን ጊዜም ካለ ማየት ያሉብንን ነገሮች አይተን
ወደ ኢንተርቪዋችን እንድንቀርብ ያደርገናል ማለት ነው። አራተኛ የምናደርገው ነገር ቦታው ላይ ስንደርስ ከበር ጀምሮ ለምናገኛቸው ሰዎች ትህትናና ፈገግታ ልናሳይ ይገባል። ይሄ አንደኛ ምክንያት ኖርማሊ ለሁሉም ሰው መልካም መሆንና ጥሩ ነገር ማሳየት አንድ ጥሩ ነው። ሁለተኛ ነገር ደግሞ የምናገኘው ሰው የምናወራው ሰው ማን እንደሆነ አናውቅም። ምናልባት ኢንተርቪው የሚያደርገንን ሰው ሊሆን ይችላል የምናወራው ወይም ደግሞ የምንጠይቀው። ስለዚህ በጣም ልንጠነቀቅ ይገባል። ፍሬንድሊ ሆነን መቅረብ ይገባል። አምስተኛ የምናደርገው ወደ ውስጥ ስንገባ በጣም በእርጋታ መሆን አለበት። በር ማንኳኳት አለብን ተረጋግተን፣ ቀስ ብለን በሩን ከፍተን ከእነሱ ጋር አይን ላይን ተጋጭተን ፍቃድ እንድንገባ እስኪሰጠን ጠብቀን ነው መግባት ያለብን። ይሄ ፍጥን ብለን ትንኳኳ ምናምን አድርገን መግባት ሌላ ኢሜጅ እንዳያሰጠን ማለት ነው። ደግሞ የምናያቸው ነገሮች ኢንተርቪው ክፍል ውስጥ ከገባን በኋላ ብናደርጋቸው የምላቸው ነገሮች ናቸው። የመጀመሪያው ነገር ገባን ቁጭ ስንል ኮንፈርት እንደተሰማን እርግጠኞች ሆነን ነው መቀመጥ ያለብን። ከዛ እጃችን ላይ ያሉ ነገሮች ለምሳሌ ስልክ ሊሆን ይችላል፣ ቦርሳ ሊሆን ይችላል፣ ወረቀቶች ሊሆን ይችላሉ፣ ማንኛውንም አይነት ነገር አጠገባችሁ ጠረጴዛ ወይም ወንበር ላይ ማስቀመጥ እጃችሁ ላይ ሊኖር የሚገባው ቀደም ብለን ኮፒ ያደረግነው ማስረጃችን እና እስክሪፕቶ ብቻ ነው። ሌላውን ነገር ሌላ ቦታ አስቀምጣችሁ አቀማመጣችሁ እንደተመቻችሁ እርግጠኛ መሆናችሁ ነው ኢንተርቪዋችሁን መጀመር ያለባችሁ። ቀጥሎ ምን እናደርጋለን? ጥያቄዎች ሲጀመሩ በደንብ ለማዳመጥ እንሞክራለን። አንዳንድ ጥያቄዎች ማብራሪያ የሚፈልጉ ጥያቄዎች ሊኖሩ ይችላሉ፣ ወይም ደግሞ እኛ ያልተረዳናቸው ግራ የገቡ ነገሮች ሊኖሩ ይችላሉ። በዛ ጊዜ ምንድን ነው የምናደርገው? ዝም እንላለን። ዝም እንላለን ስል ደቂቃ እንሰጠዋለን ለጠያቂው። የእኛ ዝም ማለት ጥያቄው እንዳልገባን እና ማብራራት እንዳለበት ያሳየዋል ማለት ነው። ጥያቄዎችን ሰምተን ስንመልስ ወይም ተረድተን መመለስ ስንጀምር አንደኛ መልሳችን ግልጽ መሆን አለበት። ሁለተኛ ነገር ትክክለኛ መሆን አለበት። ሶስተኛ ነገር ደግሞ ካለፈው ልምዳችሁ እየጨመራችሁ ለምሳሌ እንደዚህ አድርጌ እንደዚህ ሆኖ ነበረ እንደዚህ አድርጌ አልፌዋለሁ እያላችሁ ብታስረዱ ሞር መልካም ነው። አራተኛ ነገር የምናደርገው የሰውነት ቋንቋ መጠቀም ነው። አንደኛ የአይን ኮንታክት ቢኖረን፣ ሁለተኛ በእጆቻችን እና በፊታችን እንቅስቃሴ ለማስረዳት ሞር ብንሞክር። ይህ የሚሆነው ምክንያቱም ነው ጥናቶች እንደሚያሳዩት ከቋንቋችን ይበልጥ ከንግግራችን ይበልጥ የሰውነት እንቅስቃሴያችን ወይም ደግሞ የሰውነት ቋንቋችን ለመግለጽ የምንጠቀመው ነገር ሞር ለመግባባት ይጠቅመናል። ስለዚህ ያንን መጠቀም አለብን። እንዳትረሱት ግን የአይን ኮንታክት ሊኖራችሁ ይገባል፣ ወይም የአይን ግንኙነት ከጠያቂዎች ጋር ሊኖራችሁ ይገባል። ይህ የሚያሳየው በራስ መተማመናችሁ እና ለጥያቄዎች ያላችሁን ትኩረት በደንብ ያሳያል። ይህንን ነገር እንዳትረሱት አደራ። ስላለፋችሁበት ወይም ደግሞ ስለነበራችሁ መስሪያ ቤት ምንም አይነት ኔጌቲቭ ነገር አታንሱ። እንደውም በተቃራኒ ልታነሱ የሚገባው በቆይታችሁ ያገኛችሁትን መልካም ነገር ነው። ፖዘቲቭነት ነው የምናሳየው። ምንም እንደውም ጭራሽ ምሳሌ እያነሳን ነው እነሱ መጥቀስ ያለብን። በመልካም አስተሳሰባችን ነው እነሱን ማሸነፍ ያለብን። ይህንን እንዳትረሱ በምንም አይነት ሁኔታ። ስላለፈ መስሪያ ቤታችሁ ወይ ስለነበራችሁ ልምድ መጥፎ ነገር አታንሱ። ሌላ የምናደርገው ጥያቄዎችን በፖዘቲቭ መልክ እያያችሁ ለመመለስ ሞክሩ። አንዳንድ ጊዜ ያልጠበቋቸው ጥያቄዎች ሊነሱ ይችላሉ። እነሱ ነገሮች ቶሎ አስቦ ለመመለስ ዝግጁ መሆን አለባችሁ። ሲቀጥል ደግሞ ፖዘቲቭሊ መመለስ ይጠበቅባቸዋል። ትሪያችሁን ከጨረሳችሁ በኋላ ልክ እንደ አገባባችሁ በፈገግታና በፍጹም ትህትና ልትሰናበቷቸው ይገባል። አሁን ኮሮና መጨባበት የለም እንጂ ከኮሮና በኋላ ይህንን ለምታዩ ሰዎች ኢቨን የመጨበጥ ራሱ አይነት አለው ይላሉ ብዙ አገኞች። ስለዚህ በደንብ ይሄ ሞቅ ያለ ነገር ሆኖ አመስግናችሁ ብትለያዩ ጥሩ ነው። ለዛሬ ስለ ኢንተርቪው የያዝኩላችሁ አንዳንድ መረጃዎች ይህንን ይመስል ነበረ። ቀጣይ ላላችሁ ኢንተርቪው መልካም እድል እመኝላችኋለሁ።